የፋሽስት አብይ ቡድን በትግራይ ህዝብ ላይ ያካሄደ ባለው የጀኖሳይድ ጦርነት ተከትሎ ያጋጠመውን የውጭ ምንዛሪ እጥረትን ለመቅረፍ በሀገሪቱ ውስጥ የውጭ ገንዘብ ዝውውር እንዳይካሄድ እገዳ መጣሉን ብሉምበርግ ዘገበም። የሀገሪቱ ብሔራዊ ባንክ ያወጣውን መረጃ ጠቅሶ ብሉምበርግ እንደዘገበው የፋሽስት ቡድን በዋነኝነት ከትግራይ ጋር እያካሄደ ባለው ጦርነት ኢኮኖሚው ክፉኛ ተንኮታክቷል። የፋሽስት ቡድን በትግራይ ህዝብ ላይ ያካሄደ ያለውን ጦርነት 2 ዓመታት ለማስቆጠር መቃረቡን የዘገበው ብሉምበርግ የሀገሪቱን ኢኮኖሚ ለማንሰራራት ሲል በተለያዩ ሀገራት የሚኖሩ ኢትዮጵያውያን ወደ ሀገራቸው ሲመለሱም እስከ 3 ወራት የሚቆይ የውጭ ገንዘብ መያዝ እንደሚችል ፈቅደው እንደነበር ድረገጹ ዘግቧል። በአሁኑ የፋሽስቱ መመሪያ ደግሞም ከ1 ወር በላይ የውጭ ምንዛሬ ይዘው መቆየት እንደማይችሉ ያስቀመጠ ሲሆን ያላቸውን የውጭ ገንዘብ በባንክ ውስጥ ማስቀመጥ እንደሚኖርባቸው የሚያስገድድ መመሪያም በብሔራዊ ባንክ በኩል መተላለፉን ብሉምበርግ አመላክቷል። ፋሽስቱ ቡድን በትግራይ ህዝብ ላይ ያካሄድ ባለው የጄኖሳይድ ጦርነት ምክንያት የሀገሪቱ ኢኮኖሚ ክፉኛ መንኮታኮትን ተከትሎም ተጨማሪ የጦር መሳሪያዎች ለመግዛት የሚያስችለው የውጭ ምንዛሬ ለማግኘት ብሎ ያወጣውን መመሪያም ውጤት ባለማሳየቱም አሁን ላይ የውጭ ምንዛሬ ዝውውር እንዳይኖር ማድረጉን ብዙዎችን አስገርመዋል ብሏል ብሉምበርግ በዘገባው።